ሰጥቶን እንደገና ከእናንተ ጋር ተገናኝተናል። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለጌታ ይሁን። ያው ፓስተር ካሰሽ በጣም የምወደው ፓስተር ነው። እሱ ደግሞ የኔን መዝሙር እየሰማን ያደገው እኔ ደግሞ እሱን እያየሁ ነው ያደኩት። የረጅም ዘመን ሩቅ ዘመን አሁን ያለው ትውልድ ብዙ ሊረዳን በማይችል የጭንቅ መንገድ ጎዳና ተጉዘን ነው የመጣ ነው። ዛሬ አንዳንድ የሚሰሙ ስንፍናዎችን ስሰማ ብዙ እኔ ጋራ ዋጋ የላቸውም። የመጣንበትን መንገድ ስለማያውቅ የመጣንበትን መንገድ የማያውቅ ሰው ሁሉ ዝም ብሎ መናገር አይችልም። አሜን ነው። እና ዘጠናዎች ውስጥ ላይ ካስሽ ሆሳና መጥቶ ሲያገለግል የመጀመሪያ አገልግሎቱ ላይ ጅባ ላይ ቁጭ ብዬ ነው ወንጌል የሰማሁት። ሁለተኛው ላይ ሲያገለግል ግን ከገብሩ ጋር መጥቶ ሲያገለግል ከካስሽ በላይ እኔ ቀጭን ነበርኩ። ያኔ አብሬያቸው ለመዘመር እግዚአብሔር እድል ሰጥቶኝ ስዘምር ያው ገብርሽ ስፒከሩን እየቀደደ ነው ይሄ ልጅ ብሎ ማይክ ዝጉበት እያለ ሲያስቸግረኝ የነበረ ጊዜ ካስሽና ያ ትዝታ ትልቅ ነው። ትልቅ ፍቅር አለኝ ልላችሁ ነው። ትልቅ ነገር ሆኗል። ጌታ ይባረክ። ዛሬ ወደዚህ ስፍራ ስመጣ ልቤ ላይ አንድ ትልቅ ነገር እየተቀመጠ ነገር አለ። በተለይ ይህንን ዘመን ሳስብ ይህ ዘመንና በዚህ ዘመን ያለው ትውልድ ምንና እንዴት መሆን አለበት የሚለውን አንዳንድ ነገር በመንፈሳዊ እይታዎች ለመመዘንም ለማየትም አንዳንድ ነገር ሞክራለሁ። ነገሮች ላይ ግን ቶሎ አልቸኩልም። እኔ ሙቀት ውስጥ ላይ ከገባው እሞቃለሁ፣ አትሞቅም ካለኝ አልሞቅምና አንድ ትልቅ ነገር ግን ውስጤ ላይ ያለውን ዛሬ አካፍላችኋለሁ። ሁለት ደቂቃ ነው የምናገራችሁ። ትዝ ይላችኋል ማርያም በቃና ዘገሊላ ሰርግ መነበረበት ወይን ጠጁ አልቆባቸው ሳለ ባለቀባቸው ጊዜ ለመምህሩ ሄዳ የጠየቀችው ትልቅ ጥያቄ እኔ ከሁሉ የገረመኝ ካሉት ሰዎች መካከል ኢየሱስን በልዩነት ያየችበት መንፈስ ለእኔ ትልቅ የቀረልኝ ነገር ስለሆነ ያ ማርያም ኢየሱስን ካሉት ደቀ መዛሙርት ካሉት እንግዶች ከራሷም በላይ ካሉት የሰርጉ ባለቤቶች ከሰፈር መንደርተኛ ከታደሙ ሰዎች መካከል ኢየሱስን ያየችበት የልዩነት እይታ። ስለዚህ ይሄ የልዩነት እይታ ዛሬ እንዲያገኘን ነው እኔ መጸልየው። አሜን ነው። ኢየሱስ የልዩነታችን መልከት ነው። የልዩነታችን ውበት ነው። እና ስለዚህ በልዩነት ያየችበት መንፈስ ቀላል አይደለም በዛ ሰዓት ላይ። እና ስትል ያለችው ወይን ጠጁ አልቆባቸዋል ብላ ለመጠየቅ ትልቅ ድፍረትን አገኘች። ትልቅ ድፍረትን ያየችው ያ የሰጣት እውነት የተገኘችበትም ያገኘችውም የመንፈስ ክብር እንድትጠይቀው ትልቅ ድፍረት ሆኗታል። ዛሬ እንድንጠይቀው ትልቅ ድፍረት ሊሆነን የሚችለውን የእግዚአብሔርን መንፈስና ክብር እንካፈላለን። አንድ ሰው ጮህ አሜን ይበል በደም። እና መሬት የረገጠ ጮና አሜን በሉ በደም። ሄዳ ለመጠየቅ ሄዳ ለመናገር ሄዳ አንዳች ነገር ልትለው ስትደነግጥም የሆነ ነገር ስትሆንም አናይም። ሙሉ ኮንፊደንስ ነበራት። ሄዳ ቀጥታ የሆነ በእጃ ዙርም አላለችው። አጠገብ ባለው ሰው ነክታም ነገረው አላለችም። ቀጥታ ነው ሄደችው። ጮና አሜን በሉ። ቀጥታ እስቲ ቀጥታ በሉ። ድገሙ እንደገና። ቀጥታ ሄዳ ያለውን ነገር ቀጥታ ስታየው በልዩነት ያየችበት እይታ ከባድ ነው። በእርግጥ ኢየሱስ አንድም ቀን ሽባም ሲተረትር ውሃውን ወይን ጠጅ ሲያደርግ እውር ሲያበራም አይታ ባታውቅም እንደሚያደርግ ግን ታውቃለች። የሄደችበት የመንፈሱ ክብር ግን ትልቅ ነበር። አልቋል አለች።
ስትለው የተመለሰላት መልስ በእርግጥ ሐሳብ ሊያስቀይር የሚችል ነገር የተመለሰላት መልስ እሷ ግን ያለችው ሐሳብን ሊያስቀይር የሚችል ነገር እንኳን በሰማ ሐሳብን በሚያስቀይር አካሄድ አይደለም ስትሄድ ያለችው አንድ ትልቅ ነገር ነው ለሚሆነውና ለሚፈጠረው ለተጠየቀው ጥያቄ ምላሽ ለሚያመጣው ነገር የተከፈተ ጆሮ ሊኖራችሁ ይገባል የሚላችሁን ሁሉ አድርጉ ኢየሱስ ቀጥሎ ለሚሰራው ነገር ጀምሮ የተናገረው ንግግር ቀጥሎ ለሚያደርጋቸው ድርጊቶች እዚህ ጋራ ማርያም ተመልሳ የተናገረችው ንግግር ትልቅ ጉልበት ሆኗል ያም እንድነው የሚላችሁን ሁሉ አድርጉ ሃሌሉያ አንተ የልዩነቴ ውበት ነህ ህልውና የልዩነቴ ምልክት ነው መገኘት አብሮነት የልዩነቴ አላቦርዳዳ ባሴ ማንታ ቬካላቫስታር ዳኒ ማንታ አሁን የተነገረው ቃል አንተ ዘንድ ላይ ሊብግጊታ ሊያመጣ የሚችልውን ምላሽ ሊያመጣ የሚችል አቅም ነው መፍጠር የሚችል ነገር ሊኖር ይገባል ጮና አሜን ብሎ በደም የሚላችሁን ሁሉ አድርጉ ካለች በኋላ ቀጥሎ ኢየሱስ ለሚሰራው ሥራ እጅ ፈጥቷል ለሚያደርገው ነገር እንቅስቃሴን ፈጥሯል ባዶጋኖችን አምጡ ውሃ እስከ አፏቸው ሙሉባቸው ነው ያለው ሃሌሉያ ቀጥሎ ያለው ነገር ያለቀ ነገር ነው የተጨረሰ ነገር ነው ጮና አሜን ብሎ በደም ያለቀ የተጨረሰ ነገር ግን እንዲህ አለ እየቀዳችሁ ስጧቸው ነው ያለችው ስለዚህ ያለቀ ነገር በእጃችሁ ላይ የተጨረሰ ነገር እጃችሁ ላይ አልባላስ ቴምባራዳኒ ነባልዴናሻ ስለዚህ ዛሬ ባለቀ ነገር ጌታ ሊገናኛችሁ በተጨረሰ ነገር ጌታ ሊገናኛችሁ አንድና አንድ ድምጽ ብቻ ዛሬ ለእናንተ ጌታ ሊያስማችሁ ወደደ ነገር አለ ጮና አሜን ብሎ በደም እስካፉ ሞል የሚለው ሁሉ ሆኗል የሚላችሁን ሁሉ ስሙ ብላለች እሷም ጨርሳለች እሱም ጨርሷል ጮና አሜን ብሎ በኃይል ላስታራ ሊፋኪና ማንታ ያለቀ ነገር ወደ እጃችሁ ይመጣል የተጨረሰ ነገር ወደ እጃችሁ ይመጣል ጮና አሜን ብሎ በደም ከዛን ቀጥሎ ያለው ነገር አለፉበትም ሊሰሩ ባልተነሱም ወደ ጎሽናም አልሄዱም ያለቀውን ነገር ግን መቅዳት ጀመረ መጠቀም ጀመሩ መቀበል ጀመሩ ማሆን ጀመረ ጮሆን ባና ጮና አሜን ብሎ በኃይል አላባሴ ካታና ማራባባስ ጆቻችን ገፋርቡና የጌታ መንፈስ ያለቀ ነገር ነው አለ መሬትን ረግጠን በስነ ስርዓት ስናይ ጋላቢው በፈረሱ መያዝ የሚገባው ሉጋሙ ግን የተነጠቀ ፈረስ ክለኛ የራሱን የሆነ ተግባር እንዲፈጽም በጋላቢው ፈረስ ፈረስነቱ ጥቅሙ ምን እንደሆነ ጋላቢው እንዲረዳ ከፈረሱ ላይ ሉጋም ሊኖር ይገባል ግን ዘንድሮ ከፈረሱ ላይ ሉጋሙ የተነጠቀበት ፈረስ ጋላቢው በሊጣ ፈረስ ላይ ተቀምጦ የሚጋለብበት ዘመን ቢባል ይሄ ዘመን አሁን እየረበሸን ያለው ነገር የለበስነው ልብስ የምንዘምረው መዝሙር የምንሰማው ትንቢትና መገለጡ ሳይሆን ከትንቢቱ በስተጀርባ ያለው ህይወት ሉጋሙ የተነጠቀው ፈረስ ዝም ብሎ ሚሮጠው ፈረስ ከፈረሱ ላይ ሉጋም ሲኖር ጋላቢው መንገድን ይመርጥለታል ከሉጋሙ ላይ ግን ከፈረሱ ላይ ግን ሉጋም ከታጣ ጋላቢው በምንም ተአምር መንገድን ማይመርጥለትም ፈረሱም አገኘው ብሎ በሚጋለበው ሜዳ ድንገት ጉርጓድ ካገኘ ባልተመረጠለት መንገድ ላይ ይወድቃል ጋላቢውንም ይጥላል ይሰብራል
ግን በስነ ስርዓት ፈረሱ መንገድ ተመርጦለት ከተነሳበት ለመدرس ካስበበት ለመሄድ ሎጋም ያስፈልጋል። ሰላም ተዚላቸዋል። በአንደኛ ሳሙኤል ምዕራፍ 15 ላይ ያለችውን ቃል ነው ዛሬ ፓስተርን ባልሰብክሻላል ብዬ ነበረ የመጣሁት። እንደ መናፈቅም ሲለኝ ነው ናስ ይለኝ የመጣሁት እንጂ እቺን ሳምንት አርፌ የራሴን ኮንፈረንሶች ልጀምር የፈለኩባቸው ሳምንቶች ናቸውና ስናይ ተወለዱ ያለበትን ሁኔታ እና ያለ ምን አለ እግዚአብሔር ሳኦልን ሂድና ቀባልኝ ሲለው ሳሙኤልን ሂድና ቀባልኝ ሲለው ሳኦል የተቀባበት እግዚአብሔር የፈለገው ትልቅ ፕሮግራም አለው። ሳኦል ግን እግዚአብሔር አስበው በሳሙኤል ካመጣው ፕሮግራም ውጪ እግዚአብሔር ከተናገረው ፕሮግራም ውጪ ሆኖ ሰውየው በራሱ እግዚአብሔር የሰጠውን ዘመን ለራሱ ጥቅም ሲያውለው እናያለን። ለራሱ ያዋለበት ያ ጥቅም ደግሞ መስሎ የታየው ነገር ሲያዋርደው ከእግዚአብሔር ሐሳብ ፕሮግራም ሲያወጣ እንመለከታለን። የተፈለገው ዋናው ሐሳብ ሳኦል እግዚአብሔር ሲቀባው ህዝብ እስራኤል ከግብጽ ሲወጣ መንገድ ላይ ቆሞ ሲቃወመው የነበረውና አማሌቅ የተባለውና ህዝብ እግዚአብሔር ሊበቀልል ፈልጎ ነበር ሳኦልን እግዚአብሔር የቀባው። ተበቀልልኛል ካለው በኋላ የተናገራቸው ነገሮች በጣም ደስ የሚሉ ነገሮች አሉ። ያንን ነገር ተናግሬ ከተስማማህም ይስማማል ካልተስማማህም አይስማማህም። ቃሉ ግን ቃል ነው። ጮና አሜን በሉ። ቃሉ ምንድነው? ቃል ነው። አንተን በዚህ ቤት ላይ ለማሰንበት ምናሽኮረም መጎዳ የለም አንተን መንግስተ ሰማያት ለማስገባት እንጂ። እና ምን አለው ሲናገረው እንደዚህ አለ ተበቀልልኛል ሲለው አንደኛ ወንዶቻቸውን ሴቶቻቸውን ልጆቻቸውን ከብቶቻቸውን ያላቸውን ሁሉ ተበቀልልኝ አለ። ሳኦል የሰማይ መስላል እሺ ብሎ ተነስተ ሊበቀል ተነስተ ሄዷል። ነገር ግን ሳኦል በቀልን ሲጀምር ያደረጋቸው ነገሮች በጣም ደስ ይላል። ቄናውያን የሚባሉ ነገር ግን አብረው እንዳይጠፉ ከአማሌቅ ከተባለ ህዝብ መካከል ግን እንዲለዩ በሸለቆ መካከል ላይ ነገራቸው። ሳኦልም ህዝብ ማለት አማሌቅን መበቀል ጀመረ። ህፃናትን ወንዶቻቸውንና ሴቶቻቸውን ሁሉ አጠፋና ከከብቶቻቸው መካከል ግን ለራሱ ለሳኦልና ለአጋግ የተለዩትን የሰቡ ወፋፍራሙን አገኝና ለይቶ ምን አደረገ ይላል ለመሰዋት እንዲሆን ብሎ አስቀመጠ ይላል። ለማና ለማ አንደኛ ለራሱ ለሳኦል ሁለተኛ ለአጋግ የተለዩትን የሰቡትን ነገሮች አስቀምጦ አስቀመጠ ይላል። ያም ብቻም አይደለም በጣም ይገርመኝ ነገር ሁሉን ነገር ወንድን የሚያክል ህፃናትን የሚያክል ሰውን የሚያክል ነገር አጥፍቶ የሰባ የወፈረን በሬን የሚያክል ነገር ለማጥፋት የሳሳበት ነገር ነው ይገርመኝ። ሰው ህፃን የሚያክልን ነገር ገሎ ሴት የሚያክልን ነገር ገሎ ሰው የሚያክል ነገርን አጥፍቶ እንዴት ነው አንድ የሰባ ወፍራም የሆነ በሬ አይቶ አዝኖ ለማጥፋት ያዘነለት ነገር? እኔ ደግሞ ከሁሉ ነገር በዚህ ሐሳብ ውስጥ ላይ ሳየው በደንብ ቃሉን ሳኦል መስዋዕትን ማቅረብ በጣም ይወዳል መታዘዝን አይወድም። እግዚአብሔር ደግሞ ሰውን አያከብርም ቃሉን ነው የሚያከብረው። ቃሉን የማያከብሩትን ሁሉ አያከብርም። እግዚአብሔር ሰውን አክብሮ ያቅም በነገራችን ላይ ቃሉን ነው የሚያከብረው። ቃሉን ስታከብሩለት ነው የሚያከብራችሁ ነው ቃሉ ነው የሚያከብራችሁ። ሳኦል ቃሉን ናቀና እግዚአብሔር ሌላውን ተወና የራሱ ፕሮግራም ሐሳብ ጀመረ። በጣም ያሳዝነው ነገር ደግሞ ቄናውያን ሳኦልን የሰሙትን ያህል ሳኦል ግን እግዚአብሔርን አልሰማው። ፓስተሮቻችሁን መጋቢዎቻችሁን ነቢያትን የምትሰሙትን ያህል እግዚአብሔርን ብትሰሙ ኖሮ ታርፉ ነበር። ስለዚህ እንስማ እስቲ እንስማ በሉ። አጠገባችሁ ያለው ሰው እንስማ በሉ። ሰውን የምንሰማውን ያህል ጌታን ለመስማት እድል ቢኖረን
እንትናን ለመስማት ጆሮ የምንሰጠውን ያ ዩቲዩብና ፌስቡክን ለመስማት ጆሮ የምንሰጥ ጊዜን የምንሰጠውን ያ እግዚአብሔርን ለመስማት ጊዜ ቢኖረን ኖሮ ምን ያህል እናርፍ ነበር። ሰውየው እግዚአብሔርን ለመስማትም ፈቃደኛ አይደለም። እግዚአብሔር የተናገረውን ቃል ሊያከብር ፈቃደኛ አይደለም። ቃሉን ስላላከበረ ብቻ እግዚአብሔር ሳውልን አቀ ሳሙኤልን መጥቶ ሲያረጋግጥ እነ ምሰማቸው እነዚህ ድምጾች የምን ድምጾች ናቸው ሲል ሊናገረው አልፈቀደም። አጥፍቻለሁ ብሎ የተናገረው ቃል ሲዋሸው እግዚአብሔር ደግሞ በሳሙኤል መጣና ይድና አረጋግጥ ሲል መጣና ሳሙኤል የምሰማው ይህ ግሳት ነው ያለው። ድምጽ አላለም። ይሄ የምሰማው ግሳት ምንድነው ብሎ ሲለው ለመሰዋዕት ለይቼ ያመጣሁት ነው አለ። በነገራችን ላይ እግዚአብሔርን ከመዝሙር በላይ መታዘዝን ይፈልጋል። ታዘዙ ለማለት ነው ዛሬ። መታዘዝን ይቀድማል። ከአገልጋይነት በላይ መታዘዝን ይቀድማል። ሳኦል መታዘዝን አይወድም፣ መስዋዕት ማቅረብን ይወዳል። መዘመረን በሚወድ ትውልድ መካከል መታዘዝ ግን አሻፈረኝ ባለ ትውልድ መካከል ላይ በምንም ተአምር ለውጥ ሊመጣ አይችልም። ስላል ሰማው እግዚአብሔር ናቁት አለ። ቃሉን አላከበረም። አላከብርም ማለት እግዚአብሔር እንዲያከብራችሁ እግዚአብሔርን ስሙ። አሜን። እንዲያከብራችሁ ቃሉን አክብሩ። አሜን። ትውልዱ መዘመረን በሚወድ ትውልድ፣ ትንቢት በሚወድ ትውልድ፣ ግርግር በሚወድ ትውልድ፣ ሚዲያ በሚወድ ትውልድ መካከል ላይ እግዚአብሔር ጥያቄ መልእክት አለኝ። የሚታዘዘኝ ትውልድ አይደለም፣ አይሰማኝም ይያለ ነው እግዚአብሔር ስሙ። ሉቃስ መጽሐፍ ላይ አንድ ሰው ሁለት ልጆች ነበሩት። ከሁለቱ አንዱ መጣና አባቱን የመብት ጥያቄ ጠየቀው። የጠየቀውም ጥያቄ በጣም ደስ የሚል ጥያቄ ነው። የሚመለከተኝን የሚገባኝን ነገር አካፍለኝም አለና ርስቱን ተካፍሎ ምን ሆነ ይላል ድርሻውን ይዞ ወጣ ይላል። ድርሻውን ይዞ ግን ሲወጣ ሰውየው አንደኛ ይዞ ስለመውጣቱም የሚሰማው ነገር የለም፣ የሚያከሚያየው ነገር የተረዳው ነገር የለም፣ ወደፊት የለውም፣ ወደ ኋላ የለውም። ሰውየው ከሚያየው ከጊዜው ነገር ላይ ብድግ አለና ያለኝን ነገር የሚመለከተኝን ነገር አካፍለኝ አለ። ገንዘብና ሀብት ይዞ ወጣ፣ ልጅነትን ግን ጥሎ ነው የወጣው። ተመልከቱ፣ ያለውን ነገር ሁሉ አባከነ፣ ባከነ፣ ሁሉ ነገሩ ከእጁ ጠፋ፣ አጣ፣ ከስሮ ከሳስሮ ግን ሲመለስ እንዲህ ያለው የአባት ቤት በቀላል የወጣበትን የአባት ቤት በሚኞት አስቦ ሲመለስበት እንደ ልጅ ሳይሆን ልጅነት እየተሰማው ሳይሆን ባርነት እየተሰማው። ተመልከቱ፣ ልጅነት እንዳይሰማው ልጅነትን በገንዘብ ቀይሮታል። በሚጠፋው ነገር ለውጦታል። በሚጠፋው ነገር አጥቶታል። ያጣውን የልጅነትን መብት እንዴት አርጎ አረጋግጦ የቤቱ ልጅ ነኝ ብሎ ይምጣ? ተከልክሏል። የከለከለው ነገር ይዞት የወጣው ነገር ከልክሎታል። በቃ መብቴ ነው፣ በቃ ገንዘቡ ጠፍቷል፣ የድርሻዬን አጥቻለሁ፣ ግን ወደ አባቴ ቤት ልመጣ ምናምን ብሎ እንዳይል እንኳን ከልክሎታል። ለምን? በሚጠፋው ነገር ላይ የልጅነት መንፈስን ጥሎ አጥቶ ስለሄደ። ሲነመለስ ግን እንደዚህ አለ፣ ወደ አባቴ ቤት እመለሳለሁ፣ ልጆኜ ቀጥላለሁ ሳይሆን በቤት ውስጥ ካሉ ሰራተኞች ከሌሎቹ እንደ አንዱ አርጎ እንኳን ቢቀበለኝ ሲል፣ አባት ግን ቸር ነው፣ የጣለውን ልጅነቱን ይዞ ነው የተቀበለው። አንተ ገንዘብ ይዘ ወጣ፣ እኔ ግን ልጅ ሆኑ። ብዙ ሰዎች ልጅ ሆነው በተወለዱበት፣ ልጅ ሆነው ባደጉበት፣ ልጅ ሆነው በዳኑበት፣ ልጅ ሆነው በተቀበሉበት ቤት ላይ የሆነ ነገር ባሪያ ሆነዋል። የሆነ ነገር ባሪያ ያደረጋችሁ ነገር ዛሬ ተመታ ይሁን። አሜን። የሆነ ነገር ባሪያ ሆነ። የሆነ ነገር ባሪያ ሆነ ሰውዬው። የዘረኝነት ባሪያ፣ የወሬ ባሪያ፣ የሐሜት ባሪያ፣ የዝሙት ባሪያ፣ የአመጽ ባሪያ፣ የሆነ ነገር ብቻ ባሪያ ሆኗል። ግን ልጅ ሆኖ በተወለደበት ቤት ላይ ገንዘብ ባሪያ አርጎት ከቤት አወጣው፣ እንዴት ሆኖ ይመለስ? አባት ግን አነፈገው። በር ከፍቶ ሲቀበለው
ልጅነት አንተን እንደ መቼም እንደ ባሪያ አልቀበልም እንደ ልጅ በተወለድክበት ቤት ላይ እንደ ልጅ እንደ ባሪያ አላውቅህም አለ አባት ቸርም ነገ ምን እንደምትሆን ስለማታውቅ ዛሬ በሰጠህ እድል ይሄን ቃል ስማና ዳን ሰው ዘንድሮ አፈር አፈር ብቻ ያወራ አፈር አፈር ብቻ የዘመረ አፈር አፈር ብቻ ያየ ሰማይን ረስቷል መሞትን ረስቷል ትሞታላችሁ ብሎ ስብከት እኮ ዘንድሮ ይጣላል ሰውየው ግን መሞትን ረስተሃል አጠገባችሁ ያለው ሰው መሞትን ረስተሃል ወይ መሞትን እንዴት ረስ አትርሳጅ ታው አንደኛ እንደ ሳውል መስዋዕትን ብቻ ከመአድረግ መታዘዝን ከመጥላት ይወት እግዚአብሔር ይጠብቃችሁ አሜን እግዚአብሔር እንድትታዘዙ ይፈልጋል አላውቅም በምን አቅጣጫ እንደሆነ ያለመታዘዝ ቀንበርክ እናንተ ላይ ይሰበር አሜን ያለመስማት ቀንበርክ እናንተ ላይ ይሰበር አሜን ዝም ብሎ ብድግ ብሎ ተነስተው ይወጣበት ቤት አስቸጋሪ ሆነ ዝም ብሎ ተነስቶ መሄድ በራሱ ችግር አለበት ዝም ብላችሁ አትጡ እግዚአብሔርን ስም ጮና አንብሉ ዝም ብላችሁ አትጡ ዝም ብላችሁ አትኑሩ ዝም ብላችሁም አትዋሉ ዝም ብላችሁም አትደሩ ዝም ብሎ ነጋ ተብሎ ዝም ብሎ አይኖርበትም ይጠየቅበታል አስቡ በጣም ስለመወዳችሁ ነው እኔ በርቶልኛል እኔ ጉዳይ እኮ አይደለም ስለበራለኝ ነው ይህ ትውልድ ሉጋም ከአፉ የተነጠቀ ፈረስ ይመስላል እግዚአብሔር በጣም ይናገራችሁ መስሎ ከሆነ ተሳስተታችኋል አሁን ሰው ብቻ ነው በጣም እየተናገረ ያለው መሬት ላይ በጣም ሰው ያወራ ነው እግዚአብሔር ደግሞ በጣም ዝም ብሏል አንድ ነገር ላስተዋውሳችሁና ልጨርስ አንዳንዶች ያኮረፉ ስለሆነ አሁን አኮረፋችሁ ትብላችሁ አሁን አስፋው ዝም ቢል ይመስላችሁ እንዴ ሚል ትውልድ ሰማው እግዚአብሔር ከኔ ጋር አለ ብቻ ብሎ በጣም የሚዝት ትውልድ አየው እግዚአብሔር ከማ ጋር አለ ከኔ ጋር አለ እግዚአብሔር ካንቺ ጋር አለ ብሎ ዝም ብሎ የሚሞክ ትውልድ እሱ ግን ከእግዚአብሔር ጋር የሌለ እሱ ግን ከማ ጋር አንዱን ላስረዳችሁ እግዚአብሔር ከማንም ጋር አይኖርም እግዚአብሔር የሚኖረው ከሚኖሩለት ሰዎች ጋር አንዳንዶች እግዚአብሔር ከኔ ጋር አለ ብቻ ትላላችሁ እናንተ ግን ከእግዚአብሔር ጋር የላችሁ አሁን በጣም ችግሩ የእግዚአብሔር ከኛ ጋር መኖር ሳይሆን አስቸጋሪ የሆነው ዘንድሮ የኛ ከእግዚአብሔር ጋር መኖር ነው እኛ ከእግዚአብሔር ጋር አለን ወይ ነው ጥያቄ ይሄንን አስባችሁ ታውቃላችሁ? መጽሐፍ ሲናገር ሁለተኛ ዜና ምዕራፍ 18 ለአሳና ለይሁዳ እንደዚህ አለ መከናውን እንዲሆንላችሁ እግዚአብሔር ከእናንተ ጋር እንዲሆን እናንተም ከእግዚአብሔር ጋር ሆኑ እግዚአብሔር ከእናንተ ጋር እንዲሆን እናንተ ከማጋ ሆኑ የእግዚአብሔር ከኛ ጋር መሆን የሚረጋገጠው የኛ ከእግዚአብሔር ጋር መሆን ሲሆን ሲረጋገጥ ብቻ አሁን ዛቻውን ተው ነው አሁን እኔና እናንተ ሁሌ ቼክ ማድረግ ያለብን የሆነ ጤነኛ ሆነን እየተራመድን እዚህ ቤት መምጣታችንን ሳይሆን የእግዚአብሔር አብሮነት ከኔ ጋር አለ ወይ በየቀኑ ቼክ ይደረግ እግዚአብሔር አለ ወይ? ካንተ ጋር እግዚአብሔር አለ ወይ? አው አውቃለሁ እኔም ከእግዚአብሔር ጋር አለው እርግጠኛ ነኝ እግዚአብሔርም ከኔ ጋር አለ ካላችሁ እግዚአብሔር የማይወደውን ሥራ ለምን ትሰራላችሁ? እግዚአብሔር የማይፈልገውን ሥራ ለምን ትሰራላችሁ?
እግዚአብሔር ሚጣላውን ነገር ለምን ትሰራላችሁ? እግዚአብሔር የሚያዝንበትን ነገር ለምን ትሰራላችሁ? ያሞናይ ጉዳት አለበት ጨርሻለ ምን አለበት ጉዳት እንታዘዝ እቺ ምድር እንደ ቀጠል ትቀልጣለች ትቃጠላለች እንደ እንትን ቀልጣ ትጠፋለች የማይጠፋ አንድ ትልቅ ወነት አለ አሜን ነው አሜን ቃሉን እናክብር የሚለንን ነገር እንስማ ዝም ብለን አናድርግ ዝም ብለን አንኖር እንታዘዝ የመድረኩ ቅርቦች የመዝሙሩ ቅርቦች የትንቢቱ ቅርቦች የእግዚአብሔር ሩቆች ሆነን በልባችን አንኖር አንዳንድ ብዙ ምእመናን በትንቢት ነው የምናቀርባቸው በልባቸው ሩቅ ናቸው እግዚአብሔር ሩቅ እናረ እነሱን እናቀርባለን ወደ ቸርች ልባቸው ግን ከእግዚአብሔር ሩቅ ነው አትራቁ አየ ክርስትና አይከብድም የእግዚአብሔር ቅርብ ሆነ ስትኖር የመንፈስ እግዚአብሔር በላያችን ላይ ያፍስስ ጮና አሜን ቦሎ በደ የእግዚአብሔር ቅርቦች ሆነን እንኖር በጣም እንዴ አንዱ ጥያቄ ጠየቀኝ ፕሌን ውስጥ ላይ የመጣ ድሮ በጌታ ሳትሆን በፊት አለኝ አንይ ደግሞ የነገሩ አንጥንስስ አንድ ሰው እዚህ ሲናገረኝ እኔ ፒያሳውኝ ነው መሰማው ምን ሊል እንደፈለገ አቃታለሁ ጦምብሎሷን ጦሷን ማለት ነው እና ድሩ በጌታ ሳትሆን በፊት የማንን ዘፈን ነው መሰማው አለ የማንንም እኔ ድሮም ዘፋኝ አይደለሁማ ድሮ ተደባዳቢ ነኝ ድሮ ተደባደባለሁ ቃሚም አይደለሁም አጫሽም አይደለሁም መደባደብ ነው የኔ ስራ ድሮ ዘፈን ለሰማን የመስራት ሲጀመር አልሰማም እንዲው ጌታን መስማት ሲችል ነው ዘማሪውን መስማው ጌታን መስማት ሲችል ነው ሰባኪውን መስማት የሚችለው ጌታን መስማት ሲችል ነው መሪን መስማት የሚችለው ጌታን መስማት ሲችል ነው ሰውን መስማት የሚችለው ስለዚህ እግዚአብሔርን መስማት ምንም ከመስማት ይበልጣል በቃ ዘንድሮ ማንን ስሙ? በቃ እግዚአብሔርን ከመስማት በኋላ የሚሰሙ ነገሮችን መጀመሪያ አታርጓቸው። ቀድማችሁ እግዚአብሔርን ስሙ፣ ቀጥሎ ልትሰሙ ያሉትን ስሙ። ስሙ የምትባሉትን ነገር ስሙ። ጮና አሜን በሉ በደንብ። አሜን።